Now, a major change coming from the Vatican over its stance on same sex couples. Pope Francis has formally approved and allowed priests to bless the couples. Chris, thank you. New at six, a radical change from Pope Francis, a Vatican document formally approved allowing priests to bless same sex couples. የእናንተው ሚዲያ በምሽቱ ለማስደመጥ ከያዘቻቸው መንፈሳዊና ለማዊ መረጃዎች መካከል አበይት ርዕሶቹን እናስቀድም በአዲስ አበባ ዜጎች በአደባባይ እየተገደሉ ነው በአዲስ አበባ ባለፈው ሳምንት የአንድ ዶክተር መገደል አነጋጋሪ ሆኖ በቀጠለበት በዚህ ሰዓት ትላንት ምሽት ደግሞ ቦሌ መድሃን ዓለም አካባቢ አንድ ሰው እንዲሁም ሌላ ሰው ደግሞ ፊጋ አካባቢ በሽጉጥ ተደብድበው መገደላቸው ተሰምቷል በአዲስ አበባ ከዕለት ዕለት የቀጠለው መገዳደል ምንጩ ምን ይሆን ነዋሪዎች ይገልጻሉ የምንና ነግራችሁ ጉዳይ ነው ፌስቡክን ጨምሮ አራት የዓለማችን ታዋቂ የትስስር ገጾችን በባለቤትነት የያዙት አሜሪካዊው ማርክ ዙከንበርግ ለዓለም ፍጻሜ እየተዘጋጁ መሆኑ ተነግሯል ይህ ግለሰብ ራሳቸውን ከዓለም ፍጻሜ ለማስመለጥ በሚል የወሰዱት እርምጃ የዓለምን ህዝብ ትኩረት ስቧል እያነጋገረ ስለመሆኑም የእናንተው ሚዲያ ተመልክታለች የመጽሐፍ ቅዱስ አስተምህሮ ትዳር በአንድ ወንድና ሴት መካከል የሚደረግ ስነ እንደሆነ አስረግጦ ይነግረናል ታዲያ ዛሬ ዛሬ የተመሳሳይ ጾታ አፍቃሪዎች በዓለማችን የተበራከቱ እየተበራከቱ መምጣታቸውን ተከትሎ በአብያተ ክርስቲያናቱ ሰርጎ እየገባ ስለመሆኑ የእናንተው ሚዲያ በየጊዜው መዘገቧ የሚታወቅ ነው ፖፕ ፍራንሲስ የካቶሊክ ቄሶች ለተመሳሳይ ጾታ አፍቃሪዎች ቡራኬ መስጠት እንዲችሉ ፈቅጅ ያለው ሲሉ ተሰምተዋል ከፈጣሪ የተላከ ትእዛዝና መመሪያ ስለመሆኑ እናስተውል አስደንጋጭና የዓለምን ፍጻሜ መዳረሻ ያመላከተ መልእክቶችንም አስተላልፏል በአብሮነት ቆይታችሁ የምንነግራችሁ ይሆናል በሌላ ርዕሰ ጉዳይ ደግሞ ለ አምስት አ ዓመታት ወንጌልን በስፋት ሲያገለግል የነበረው ፓስተር ወደ ኦርቶዶክስ መኮብለሉን የእናንተው ሚዲያ ተመልክታለች በሶ መርዝ ሰጥታ ሁለት ልጆቿን የገደለችው የ18 ዓመት እድሜ ያላት ሴት ጉዳይም ከዚህ ቀደም መዘገባችን ይታወሳል አገባሻለሁ ብሎ ግንኙነት ከጀመርን በኋላ ሌላ ሴት ሊያገባ እንደሆነ ሰማሁ በማለት የአሰሪዋን ህጻናትን ልጆች በአሰቃቂ ሁኔታ የገደለችው ግለሰብን አስመልክቶ ፖሊስ የፍርድ ቤት ሂደቱን ይፋ አድርጓል ይህንንም እንመለከተዋለን አለም አቀፍ የወንጌል ደጅ ቤተክርስቲ መስራች መስራችና ባለ ራይ የእግዚአብሔር ሰው ሐዋርያው ኮርስ አበዳዳ ከጌታ እግዚአብሔር ስለ ምድራችን ኢትዮጵያ የተቀበለውን ሀገራዊ መልእክትም የምናስደምጣችሁ ይሆናል ያየሁት አንድ ጊዜ ብቻ አይደለም እግዚአብሔር ደጋግሞ ነገረኝ ምን ነው ባንፈጠር ኖሮ ምን ባልወለድኩ ኖሮ ምን ነው ባልወለድ ኖሮ ብለው የሚያለቅሱበት ጊዜ ስለመኖሩ እውነተኛው የእግዚአብሔር ሰው የተናገረውን መልእክት የምናስደምጣችሁ ይሆናል አብራችሁን ስትቆዩ እኚህንና ሌሎች መረጃዎችንም በዝርዝር እንነግራችኋለን ና ጤና በያላችሁበት የአለም ስፍራ ሁሉ የበዛ ይሆን ዘንድ የምንመኝላችሁ ውድ የእናንተው ሚዲያ ዩትዩብ ቻናላችን ቤተሰቦች እንሆ ሁሌም እንደምንለው እንደ አማኝ ወንጌላዊ እንደ ዜጋ ኢትዮጵያዊ እንደ ሰው ልጅም አለም አቀፋዊ የሆኑና ልታደምጧቸው የተገቡ ያልናቸውን መረጃዎች በቅደም ተከተል አሰባጥረን ወደ እናንተ ወደ ውድ ቤተሰቦቻችንን ልናደርስ በሰዓታችን ተገኝተናል ወዳችሁና ፈቅዳችሁ ልታደምጡን ቤተሰብ ሆናችሁ ከእኛ ጋር ለዘለቃችሁና ለምትዘልቁ ሁሉ ልባዊ አክብሮታችንን እንካችሁ እያልን ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ እንድትሆኑ በክብር እየጋበዝን ላይክና ሼር እንድታደርጉም በትህትና እየጠየቅን ወደ ዕለቱ መልእክቶቻችን ተሻግረናል በድጋሜ እስከ ፍጻሜያችን ድረስ አብሮነታችሁ ከእኛ ጋር እንዲሆን በአክብሮት ጋብዘናል በአዲስ አበባ ዜጎች በአደባባይ እየተገደሉ ነው በአዲስ አበባ ባለፈው ሳምንት የአንድ ዶክተር መገደልን ተከትሎ አነጋጋሪ ሆኖ በቀጠለበት በዚህ ሰዓት ትላንት ምሽት ደግሞ ቦሌ መድሃን ያለም አካባቢ አንድ ሰው እንዲሁም ሌላ ሰው ደግሞ ፊጋ አካባቢ በሽጉጥ መገደላቸው ተሰምቷል ትላንት ምሽት በአዲስ አበባ ቦሌ መዳሃን ያለም ከኤድናሞል ወረድ ብሎ ከምሽቱ አምስት ሰዓት ገደማ ካሌብ ሆቴል ፍላርት ላውንች አካባቢ በጥይት ተመጥቶ የተገደለው አባት አበበ የሚባል ሰው ነው ይህንን ግለሰብ የገደለው ሰው ወዲያውኑ ከአካባቢው መሰወሩን የገለጹት ምንጮች በፊጋም በተመሳሳይ አንድ ወጣት በጥይት ተደብድቦ ተገድሏል በአዲስ አበባ ከመሬት ድለላ ጋር በተያያዘ ሰዎች እየተገዳደሉና እየተጎደሉ ዳዱ እንደሆነ የሚገልጹት ምንጮች በተለይ ከመሬት ሽያጭ ጋር በተያያዘ በከተማዋ በቀጣይ ብዙ የወንጀልና የግድያ ዜናዎች ሊሰሙ እንደሚችሉ የሚያሳዩ መረጃዎችም እየወጡ ይገኛሉ አንድ የአዲስ አበባ ነዋሪ በማህበራዊ ሚዲያ ስጋቱን ሲገልጽ አሁን ላይ አዲስ አበባ ማታ ላይ የመውጣት ሀሳብ ካለህ ቀድመ ንስሐ አባት ጋር ደውለ ኃጢአትህን መናዘዝ አለብ ምክንያቱም ወደ ቤት በህይወት የመመለስ እድልህ 5 እየሆነ ነው ይላል በአዲስ አበባ በምሽት ወጥቶ መግባት ቅንጦት እየሆነ ነው የሚሉ ሌሎች አስተያየት ሰጪዎች ደግሞ ግድያው ነገ እያንዳንዳችን ቤት እያንኳኳ ይቀጥላል የስርዓት ለውጥ እንዲመጣ በቅንጅት አብሮ ተባብሮ ሰላማዊ ትግል ማድረግ አለብን ህብረተሰቡን ማንቃት ያስፈልጋል ሲሉም ይገልጻሉ ይህ ዜና እየተጠናቀረ ባለበት ጊዜም ይህ የምትመለከቱት ሰው ተስፋዬ ሆርዶፋ ፊጋ ይባላል አባት አበበ የተባለን ግለሰብ በሶስት ጥይት አከታትሎ በመምታት ገድሎ የተሰወረ ተጠርጣሪ ነው ሲሉም የገዳዩን ማንነት አጋልጠዋል ይህንን ልጅ ያለበትን የምታውቁ ወይም ነገሩ አይገባችሁ በቤታችሁ የደበቃችሁ ሰዎች በአቅራቢያችሁ ለሚገኝ ለአዲስ አበባ ፖሊስ ወይም ፌዴራል ፖሊስ እንድታሳውቁ እንጠይቃለን ሲሉም የሟች ቤተሰቦች ፍትህ ለአባት አበበ ይጠይቃሉ የአዲስ አበባ ፖሊስ ግን በጉዳዩ ላይ እስካሁን ያለው ነገር የለም ወደ ሌላኛው መረጃችን ስናልፍ የፌስቡክ መስራቹ ማርክ ዙከንበርግ ራሳቸውን ከአለም ፍጻሜ ለመጠበቅ በሚል መጠለያ እየገነቡ መሆኑ ተነግሯል ባለጸጋው በሀዋይ ደሴት ውስጥ ባለመሬት ውስጥ በመቶ ሚሊዮን ዶላር መጠለያ በመገንባት ላይ ናቸው ይህ የክፉ ቀን መጠለያ ቦታ የአደጋ ጊዜ መውጫን ጨምሮ ቅንጡ መገልገያዎችን ያሟላ ነው ተብሎለታል ፌስቡክን ጨምሮ አራት የዓለማችን ታዋቂ የትስስር ገጾችን በባለቤትነት የያዙት አሜሪካዊው ማርክ ዙተንበርግ ለዓለም ፍጻሜ የተዘጋጁ መሆኑ ሲነገር ብዙዎችን አነጋግሯል 120 ቢሊዮን ዶላር የተጣራ ሀብት ያላቸው ዙከንበርግ በሃዋይ ደሴት ውስጥ በክፉ ቀን የሚጠለሉበት ስፍራን በመገንባት ላይ መሆናቸውን የዘገበው ደግሞ ኒውዮርክ ፖስት ነው እንደ ዘገባው ከሆነ ዙከርበርግ የደሴቲቱን ስፍራ በ170 ሚሊዮን ዶላር ከአመታት በፊት የገዙት ሲሆን አሁን ደግሞ በዚህ ስፍራ ላይ ቅንጡ የክፉ ጊዜ መኖሪያ ቤት እየገነቡ ነው ተብሏል ይህ ስፍራ ለኑሮ አስፈላጊ የሚባሉ ምግቦችን ማምረት የኤሌክትሪክ ኃይል ስፖርታዊ እንቅስቃሴ ማድረጊያ ሜዳ ውሃዋናና ና ሌሎች አስፈላጊ የሆኑ አገልግሎቶችን ሙሉ ለሙሉ ከዚሁ ስፍራ ማግኘት በሚያስችል መልኩ በመገንባት ላይ እንደሆነም ተገልጿል ከአስር በላይ ቅንጡ ህንጻዎች እየተገነቡ እንደሆነ በተገለጸው ይህ የክፉ ጊዜ መጠለያ 30 መኝታ ቤቶች ሰላሳ መታጠቢያ ቤቶች ህንፃዎቹ እርስ በርስ በመገናኘት የሚያስችሉ ተገጣጣሚ ድልድዮች አሏቸውም ተብሎለታል ይሄ የክፉ ጊዜ መጠለያ ስፍራዎች ፍንዳታዎችና ሌሎች አደጋዎችን መቆጣጠርና መከላከል በሚያስችል መንገድ በመገንባት ላይ እንደሆነ በዘገባው ላይም ተጠቅሷል ከዚህ በተጨማሪም ይሄ መጠለያ ቤተ መጽሐፍትንም ያካተተ ሲሆን በሁሉም ስፍራዎች 24 ሰዓት የሚያገለግሉ እጅግ ዘመናዊ ካሜራ ማንኛውንም ድምፅ ማስገባትና ማስወጣት በማይቻልበት ሁኔታ እየ እየተገነቡም ነው ተብሏል የፌስቡክ ኩባንያ ቃል አቀባይ እንዳሉት በሐዋይ ደሴት ውስጥ እየተገነባ ያለው የክፉ ጊዜ መጠለያ ስፍራ ማርክ ዙከንበርግ እና ቤተሰባቸው የሚጠለሉበት እንደሆነ ተናግረዋል በዚህ የክፉ ጊዜ መጠለያ ህንጻ ውስጥ ለሚኖሩ ሰዎች ምንም ነገር ከውጭ አይገባም የተባለም ሲሆን የሚጠጣ ውሃና ምግብ የሚመረትበት 1400 ሄክታር መሬትም ተዘጋጅቶለታል ዘገባውን ተከትሎ ማርክ ዙከምበርግ ምን ሰምቶ ይሆን ይህን ያህል እያዘጋጁ ያሉት የሚሉ ጥያቄዎች እየተነሱ ቢሆንም ተጨማሪ መረጃ

በሚካሄድ ስነ ስርዓት ላይ አይደለም ቫቲካን አክሎ አሁንም ቢሆን ትዳር በአንድ ወንድና ሴት መካከል የሚደረግ ስነ እንደሆነ ነው የምናየው ብሏል ሊቀ ጳጳስ ፍራንሲስ ሰኞ እለት ነው አዲሱን የቫቲካን መመሪያ የሚያትቱ መዛግብትን ማጽደቃቸውን ያሳወቁት ቫቲካን ይህ መልእክት ከፈጣሪ የተላከ እሱ ሁሉንም እንደሚቀበል የሚያሳይ ነው ብሎ በመመሪያው መሰረት ቄሶች ሁኔታውን በዝግታ እያጤኑ እንደሚተገብሩትም ጠቁሟል መመሪያውን ያስተዋወቁት ካርዲናል ቪክተር ማኑኤል ፈርናንዴዝ አዲሱ ሚሱ ትዛዝ በቀደመው ባህላዊ የቤተ ክርስቲያኒቱ የትዳር መመሪያ ላይ አሁንም ጥብቅ ነው ብለዋል ካርዲናሉ አክለውም ሊቀጳጳሱ ካለሳቸው የቤተ ክርስቲያን ተቀባይነትን የማስፋት አላማ ጋር በተያያዘ ቄሶች አሁን ለወትረው ኃጢአት ብለው የሚቆጥሩት ግንኙነቶችን መባረክ ይችላሉ ብለዋል አዲሱ መመሪያ እንደሚለው ቡራኬ የሚቀበሉ ሰዎች ከዚህ ቀደም ፍጹም የሆነ ሞራል እንዲኖራቸው አይጠበቅም በካቶሊክ ቤተ መሰረት ቡራኬ ማለት ጸሎት አሊያም ተማጽኖ ሲሆን ቄሶች ፈጣሪ አንድን ግለሰብ አሊያም ህዝብን እንደ ያስብ የሚማጸኑበት ስነ ስርዓት ነው አዲሱ መመሪያ ምንም እንኳን ቫቲካን ከዚህ ቀደም ካለው አትያይ ሲነጻጸር ያለ ቢሆንም አሁንም የቤተ አቋም እንዳልተቀየረ የሚያሳይ ነው ተብሏል በአውሮፓውያኑ 221 ፈጣሪ ኃጢአትን ስለማይባርቅ ተመሳሳይ ጾታ አፍቃሪያንን ቄሶች አይባርኩም ብለው ነበር ነገር ግን ባለፈው ጥቅምት ሊቀ ጳጳስ ፍራንሲስ የተመሳሳይ ጾታ አፍቃሪያንን መባረክን በተመለከተ ሀሳባቸውን ሊቀይሩ እንደሚችሉም ጠቁመው ነበር በተለያዩ ሀገራት የሚገኙ ሊቃነ ጳጳሳት ከዚህ የተመሳሳይ ጾታ አፍቃሪያንን ቄሶች እንዲባርኩ ፍቃድ ሰጥተው ነበር ሲል ቢቢሲ በድህረ ገጹ ላይ በዝርዝር አስነብቧል ለ35 ዓመታት ወንጌልን በስፋት ሲያገለግል የነበረው ፓስተር ወደ ኦርቶዶክስ መቀላቀሉን የእናንተው ሚዲያ የተመለከተችውን ጉዳይ ደግሞ ቀጥለን እናጋራችሁ በፓስተርነት ምን ያክል ዘመን አገልግለዋል ብዙ ወንጌል ባልተዳረሰባቸው በደቡብ ኢትዮጵያ ገጠራማ ወረዳዎች ፓስተር ተዘራ ከበደ ለ አምስት ዓመታት ወንጌልን ሲሰብክ ቆይቷል በደቡብ ኢትዮጵያ ገጠራማ የወረዳ ከተሞችና ቀበሌዎች በሆኑት መሎ ኮዛ ቡልቂ ሳውላ ኮንታ ላይ እየተዘዋወረ ወንጌልን በመስበክም አሳልፏል ዛሬ ላይ ግን የ35 ዓመት የፓስተርነት ህይወቱን በቃ ብሎ በኮንታ ሀገረ ስብከት ሚስጥረ ጥምቀትን በመውሰድ ወደ ኦርቶዶክስ መኮብለሉ ተሰምቷል በሶ ባይጥ መርዝ ሰጥታ ሁለት ልጆችን የገደለችው የ18 ዓመት ሴት ቅጣት እንደተላለፈባትም ሰምተናል የባህር ዳርና አካባቢው ከፍተኛ ፍርድ ቤት ታሳ 8 ቀን 2016 ዓ ም በዋለው ችሎት ተከሳሽ ስራ ደጀን የተባለች ግለሰብ ሆነ ብላ የሰው ህይወት ለማጥፋት በማሰብ የሰራችው ወንጀል ላይ የፍርድ ውሳኔን ሰጥቷል ተከሳሿ ተቀጥራ በምትሰራበት ቀበሌ 14 በተለምዶ ፍኖተ በሚባለው አካባቢ በሚገኘው በአቶ ተስፋውን ገብረ መስቀል መኖሪያ ቤት ወንጀሉን የፈጸመች ሲሆን አሰሪዋ አቶ ተስፋውን ገብረ መስቀል አገባሻለሁ ብሎ ግንኙነት ከጀመርን በኋላ ሌላ ሴት ሊያገባ እንደሆነ ሰማው በማለት የአስራ 14 አስ የሰባት ና ዓመት ዕድሜ ያላቸውን ህጻናት ነሐሴ 9 ቀን 2015 ዓ በሶ ከአይጥ ምርዝ ጋር ቀላቅላ በመስጠት ወንጀሉን መፈጸሟን የክሱ መዝገብ አስረድቷል ሁለቱ ህጻናትን ሆነ ብሎ የሰው ሕይወት ለማጥፋት በማሰብ በተፈጸመባቸው ወንጀል ወዲያውኑ ሲሞቱ ሦስተኛዋ ሕፃን በተደረገላት የህክምና እርዳታ ህይወቷ መትረፉም ታውቋል ፍርድ ቤቱም አቃቤ ህግ ያቀረበውን ክስ ከሰውና ከሰነድ ማስረጃ ጋር ሲመረምር ከቆየ በኋላ ከባድ ግድያና ከባድ የሰው መግደል ሙከራ የፈጸመች መሆኑ ከዚህ በፊት ሪከርድ የሌለባት እድሜ 18 መሆኑን ከግምት ውስጥ በማስገባት ወንጀል ፈጻሚዋን ሌላውንም ያስተምራል ያለውን የእድሜ ልክስ ስርዓት ልትቀጣ ይገባል በማለት መወሰኑን አድምጠናል በመጨረሻም ዓለም አቀፍ የወንጌል ደጅ ቤተ ክርስቲያን መስራችና ባልዕራይ የእግዚአብሔር ሰው አዋርያው ኮርሳ በዳዳ ከጌታ እግዚአብሔር ስለ ምድራችን ኢትዮጵያ የተቀበለውን ሀገራዊ መልእክት ሲናገር እንዲህ አለ ያየሁት አንድ ጊዜ ብቻ አይደለም እግዚአብሔር ደጋግሞ ነገረኝ አንደኛ የአገራችን ጉዳይ እንደምናል የምናውቀው ሀገራችንን ጥሩ ሁኔታ ላይ አይደለችም በጣም መጥፎ የሚባል ደረጃ ላይ ነው ያለችው በኢትዮጵያ የሚገኙ የሙስሊም የኦርቶዶክስ የፕሮቴስታንት እንዲሁም የካቶሊክ ታዋቂ የተባሉ የቤተ መሪዎች ሀገር ጥለው ሲሸሹ ተመለከትኩ እንደዛውም በኢትዮጵያ ውስጥ የሚገኙ ባለሀብቶች ሀብት ንብረት አለን የሚሉ ሀገር ለቀው ወደ ሌላ ሀገር ሲሰደዱም አየሁ። የሚለን ሐዋርያው ኮርሳ አበዳዳ ሁለተኛው የሙስሊም ተከታይ ሃይማኖት ውስጥ አስተማሪ ናቸው የሚባሉ ሲሸሹ ሶስተኛ ወደ ፕሮቴስታንት ስንመጣ በሃይማኖት ውስጥ የሚሰብኩ ሰባኪዎች ነቢያቶች ሐዋርያቶች ፓስተሮች እንደዚሁም ደግሞ ምሁራኖች ሲሸሹ አየው ይህን ብቻ አይደለም ሲል መልእክቱን የሚናገረው ሐዋርያው ብዙ እናቶች በቤተ ክርስቲያን ብለው ሲያለቅሱም ተመለከትኩ እነኚህ እናቶችም እንዲህ ብለው ነው በቤተ ክርስቲያን ውስጥ የሚያለቅሱት ምን ነው ባንፈጠር ኖሮ ምን ነው ባልወለድኩ ኖሮ ምን ነው ባልወለድ ኖሮ ብለው እናቶች ሲያለቅሱ ከዛም ቀጥሎ በኢትዮጵያ ምድር ላይ ከታች ከወረዳ ከቀበሌ ጀምሮ ሀገርን የሚመሩ ትልልቅ ቦታ ላይ ያሉ ሰዎች ሀገርን ለቀው ግማሹ በኬንያ ግማሹ በጅቡቲ እንዲሁም የተለያዩ ሀገሮች ላይ ሲበተኑ ተመለከትኩ ትልልቅ ሚኒስተሮች ከታች እስከ ያሉም ሲሸሹ አየሁ አዲስ አበባ ድባብ ለብሳ ጨለማ ወሯት ብዙ ሰው በሩን ዘግቶ ሲያነባም ተመለከትኩ ሲል የሚናገረው ሐዋርያው ኮርሳ በዳዳ ሲቀጥልም እግዚአብሔር ሆይ ምን እንዳደርግ አሳየኸኝ ብዬ ስለምን እንዲህ አለኝ ይላል መልእክተኛው ልጄ ሆይ ህዝቤ በእኔ ፊት እንዲያለቅሱ ንገራቸው አለኝ ሲል ልክ የዛሬ ሁለት ዓመት መልእክቱን አስተላለፈ ዛሬስ ሀገራችን ኢትዮጵያ ያለችበት ነባራዊ ሁኔታ ምን ይመስላል ነቢያትና ሐዋርያት ህዝቡ በንስሐ እንዲመለስ አስቀድመው ከጌታ የተቀበሉትን መልእክት ይናገራሉ አምላክም ያለውን ይፈጽማል ዛሬ ማረፈደም የዛሬዋ ቀን ላንተም ላንቺም ለሁላችንም የንስሐ ዕድሜ ነውና ከፈጣሪያችን መታረቅ ይሁንልን እያልን። ሐዋርያው ኮርሳ በዳዳ አስቀድመው ያመጣቸውን መልእክቶች እንድትከታተል ሲቀጣጠሉ እንጋብዛችሁ ብዙ እናቶች ጉልበት አለው ይሸሻል እኛ ወደ ትንዳለን ብዙ አባቶች አቅም አለው ይሸሻል እኛ ወደ ትንዳለን ብሎ ሲያናቡ አይቻለች መልክት እንዳረሱ ሶስት ጊዜ ሰማሁት ትላንት ለሊት የመጨረሻ እንዲሁ ነው አነቀውትና ዚያበር ነገር ለስቤ ነገር ስቤ በኔ ፊት ያነቅሱ ከዚህ በፊት ነግራቸዋለሁ ያ የነገርኩ ነገር እየዞሪ ደርሷል አሁን ክርስታን ሁሉ በእግዚአብሔር ፊት በሙሉ ልብ ንሳ ገብቶ ማልቀስና መሰለያለ ብዙ ሰዎች ቻርትና ፈቀን ምሎ የሚያለቅሱበት ዘመን ብዬ ነግራችኋለሁ ኮሮና ከመምጣቱ በፊት አያችሁ በዘመን ቤተክርስቲያን ከተመሰረተችሁ ከመጻፉ ወይም ደግሞ ሌሎች ሰዎችም ጽፎ አላነበብኩ ቻችሁ ሲዘጋ በደርግ ዘመንን ቻርቹ አልተዘጋ በኮሮና ምክንያት ግን ቤተክርስቲያን ተዘግታ አሁን ደግሞ በሌላ አምጣጫ በጦርነት ምክንያት ድጋሜ ልትዘጋ እየተዘጋጀች አትቃጩ በእግዚአብሔር ፊት ሰሌው ኢየሱስ ክርስቶስ ቤት ሌላ እግዚአብሔር እንደ ሂዝቤ ለእኔ ጀርባ ሰቶኛል ሂዝቤ ወደ እኔ ጅም ይፈልጉ ሎኛነ ኢየሱስ ክርስቶስ ቤታ ከዚህም በፊት ስለ አገልጋዮች ለኒብራቸኋሉ ከሆነ በዚህ ጎጣለ ብዙ ነቢያቶች ብዙ ፓስተሮች ብዙ አዋሪያቶች ብዙ ቀኝ እጃቸው ተቆርጦ አጆት ብያቸኋሉ ቀኝእጃቸው ተቆርጦ ነገር ግን ሱፉን ለብሶ እጃቸው ሙሉ እንደሆነ መደረግ ላይ ይዋወጣሉ እግዚአብሔር ሆይ ብዬ በየስ ክብሬ የለም ክብሬ እንዳለው አድርጎ ግን እያጣለው ይሩጣሉ ማለት እንም ወደ እግዚአብሔር ይበቃናል ማዋሻ ይበቃናል ማጨበር ማበቃናል ማታላል ወደ እግዚአብሔር እንም ብዙ ሚኒስቴሮች ሀገር የሚመሩት ለሀገር የሚኖሩት ብዙዎች ሲሻሹ ብቻ ነው እንዳይሆን ብቅ

የናንተው ሚዲያ ዩቲዩብ ቻናላችን ቤተሰቦች በዕለቱ የተሰሙ ትኩስ አዳዲስና ወቅታዊ ናቸው ያላቸውን አለማዊና መንፈሳዊ መረጃዎች እንዲሁም ደግሞ ልታደምጡት ይገባል ያልነውን ትንቢታዊ መልእክት ባድመጣችሁት መልኩ አሰናርተን ወደ እናንተ አደረስን ሁሌም ትኩስ አዳዲስና ወቅታዊ የሆኑ መንፈሳዊና አለማዊ መረጃዎችን እንዲሁም ትንቢታዊ መልእክቶችን ለማድመጥና ለመከታተል የእናንቶ ሚዲያ ዩቲዩብ ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ በመሆን ልታደምጡን ልትመለከቱን ትችላላችሁ እንዲሁም መረጃዎቻችን በተለይ ትንቢታዊ መልእክቶቻችን ለሌሎች ወዳጆቻችሁ ደርሰው እንዲጸለይባቸውና ለውጥን እንዲያመጡ ሼር ማድረጋችሁን አትርሱ ሀሳብ አስተያየታችሁ ብርታታችን ስለሆነ ሀሳብ አስተያየታችሁንም የኮመንት መስጫ ሳጥኑ ላይ አስቀምጡልን ላይክም አድርጉ እያለን የመረጃ ሰዓታችንን በዚሁ አበቃን በሌሎች ትኩስ አዳዲስና ወቅታዊ ሆኑ መንፈሳዊና አለማዊ መረጃዎች እንዲሁም ትንቢታዊ መልእክቶች በድጋሚ እስክንገናኝ ድረስ ሰላማችሁ በያላችሁበት የዓለም ጥግ ሁሉ የበዛ የሆን ዘንድ እየተመኘን ተሰነባበትን ሰላም ለሀገራችን ሰላም ለህዝቦቿ ይሁን ፈጣሪ እግዚአብሔር ኢትዮጵያንና ህዝቧን አብዝቶ ይባርክ